بسم الله وولد ومنفس قدوس أهدو أملاك آمين. يهن ميسمو جورو تشاتشو يتمسقنو ناتشو دمسة واحدو دمسة واحدو يتيوبيا أرثوذكس توهادو بيتا كريستيانن تمرت حيمانوت سرعة أمنتنا كريستيانا ويتو فيتن يمياستمر راديو مرها قبرنا دمسة واحدو. ናስተልን የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ መጋቢት 29 ቀን 2016 ዓመተ ምህረት የሬዲዮ መርሃ ግብራችንን እንግዲህ ቀደም ሲል እያደመጥን ባለነው የዘማሪት ፋንቱልዴና የሊቀ መዘምራን ይልማ ኃይሉ ዝማሬ ጀምረናል። ዝማሬው አልተጠናቀቀም እንመለስበታለን። ከዝማሬው በፊት ግን ቀሲስ እርሶ እንዴት ሰነበቱ? እግዚአብሔር ይመስገን ደህና ነኝ። እንዴት አርፍደሻል አንቺ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ቀሲስ ዛሬ ምን እንገኘው የአብይ ጾም እኩሌታ ላይ ደብረ ዘይት ተብሎ በሚጠራው ሳምንት ላይ ነውና እኛም እንግዲህ የዛሬውን የዝግጅታችንን ትኩረት በደብረ ዘይትና እንዲሁም ደግሞ ታላቅ በዓልም ይከበራል ዛሬ መቤታችን ብስራት የሰማችበት ነው እሱንም እናነሳለን። እንግዲህ ተወዳጆቻችን አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን። እንግዲህ ቀሲስ ቀደም ሲል ለአድማጮቻችን ባደረስነው አሁንም ያደመጥነው ባለነው ዝማሬ ላይ ሁለቱ ዘማሪያን እንግዲህ አንድ ቀን አለ የሚያስፈራ ያሉ ለጻርቃን የምታበራ ለሃጣን ግን የምታስፈራ ቀን እንዳለች ነግረውናልና ዛሬም ያከበረን ባለነው የደብረ ዘይት በዓል ላይ ይህ በሰፊው እናሳልና ትንሽ እስቲ እንደው ስለዚህ አንድ ነገር ቢሉን። በጣም ጥሩ። እንግዲህ ይሄ ቀን ታላቁ የእግዚአብሔር ቀን ተብሎ በነብዩ ተገልጿል በነብዩ ዘካርያስ። የእግዚአብሔር ቀን የተባለበት ምክንያት ምንድነው? ሰው ሌላ ገበያ ወይም ንግድ ወይም ትምርት ወይም ደግሞ ሌላ ተግባረ ስጋ ለመፈጸም ይንከሰከስበት አይደለም። የእግዚአብሔር ቀን ነው በቃ የመጨረሻው የፍርድ ቀን ነው። ይቻለም ከመኖር ወደ አለመኖር የምታልፍበት ቀን በመሆኑ የተነሳ የፍርድ ቀን ነው የመጨረሻ የማለፊያ ቀን ነውና የእግዚአብሔር ቀን ተብሎ ተጠርቷል። እንግዲህ እግዚአብሔር አምላክ ዝም አይልም መምጣትን ይመጣል ሲመጣ ደግሞ እሳት በፊቱ ይነዳል ተብሎ የተነገረ ያ እሳት ፍርዱ ነው የእግዚአብሔር ፍርድ ነውና ይሄንን የእግዚአብሔርን ፍርድ የሚታይበት የሰው ልጆች በፊቱ የሚቆሙበት ለሚጠየቁ ጥያቄ ምላሽ የሚሰጡበት ቀን ነው። ይሄ ቀን እንዴት ያለ አስፈሪ ቀን ነው። እናት የሴት ልጇን ጩኸት እስካትሰማ ድረስ የምትደርስበት ቀን ተብሎ በሌላ ቦታ ላይ በተለይ በሊቁ ቅዱስ ያዕቆብ ዘስሩክ ቅዳሴ ላይ የሚነገርበት ነው። በነገራችን ላይ ይህ የያዕቆብ ዘስሩክ ቅዳሴ እንዲህ ባለ ቀን ይቀደሳል። ከ14ቱ ቅዳሴያት መካከል በለተ ምጻቱ መታሰቢያ በዓል ላይ ወይም በደብረ ዘይት ቀን ላይ የሚቀደሰው ቅዳሴ ቅዳሴ ያዕቆብ ዘስሩክ ነው። ያን ጊዜ ልክሶ ይሆናል የማይጠቅም ልክሶ ነው። ያን ጊዜ ፍጅት ይሆናል የማይጠቅም ነው። ያን ጊዜ እንባ መፍሰስ ይሆናል
ፍጻሜ ማህለክት እንደሌለው እንደ ክረምት ጎርፍ ፈሳሽ ደራሽ ውሃ ከሰዎች አይን እንባይ ጎርፋል የማይጠቅም ነው ብሎ የተናገረበት ነው። እንግዲህ ምክንያቱ ምንድነው የማይጠቅምበት ያለበት የቀደመው ከዛ በፊት የነበረው እንባ ከዛ በፊት የነበረው ንሳ ከዛ በፊት የነበረው ጸጸት የሚጠቅም ሆኖ ይገኛል። በዛ ለት ቀን ግን የሚጸጸጹት ጸጸት የሚያለቅሱት ልቅሶ የሚያነቡት እንባ ከሐዘንና ሐዘንን ከማብዛት በቀር የሚሰጠው ፋይዳ ወይም የሚያስገኘው ምህረት ስለሌለ ነው። እና በዚህ የተነሳ በዳግም ጻቱ ቀን የሚታየው ሐዘን የሚታየው እንባ የሚፈሰው እንባ እንዴት ያለ አስፈሪ ነው አስጨናቂ ነው ነው እንግዲህ ዘማሪያኑ ወንድምና እህታችን በዚህ አንጻር ነው ዝማሬውን ያዘጋጁት። እንግዲህ በዛ ቀን በፊቱ በክብር ለመቆም አምላካችን በቸርነቱ ያብቃን። አሜን። እንግዲህ ብዙ ነቢያት ሐዋርያትም ራሱ መድኃኒታችን ኢየሱስ ክርስቶስም ስለዛሽ ቀን ብዙ አስተምረዋል። የቤተ ክርስቲያኒቱ መልእክት የሁሉ ጊዜ መልእክቷ መንግስተ ሰማያት ልትሰጥ ቀርባለችና ኃጢአታችሁን አምናችሁ ንስሐ ገብታችሁ ተዘጋጅታችሁ ኑሩ የሚል ነው። እንግዲህ ይህንን የቤተ ክርስቲያኒቱን መልእክት ልጆቿ የሆን ምእመናን በሙሉ ለራሳችን ብለን ሰምተን ተግባራዊ ልናደርጉ ያስፈልገናል ማለት ነው። መልካም። እንግዲህ ቀሲስ ቃልዎት ያሰማልን። አሜን። አብሮ ያሰማን እህቴ ትግስት። አሜን። እንግዲህ የተወደዳችሁ አድማጮቻችን በማስከተል ሁለት ዝግጅቶችን ወደ እናንተ የምናደርስ ይሆናል። የመጀመሪያው በመግቢያችን ላይ ያቋረጥነው ዝማሬ ነው። እሱን ተከትሎ ደግሞ ወንድማችን ዲያቆን ተስፋዬ ቻይ ፊቴ ተደንቅሮ በሚል ርዕስ ግጥም ያቀርብልናል። ሁለቱንም ዝግጅቶች ተከታትለን እንመለስ። መልካም ጊዜ። Thank you.
بسم آب وولد ومنفس قدوس أخدو أملاك أمين فيتي تدنكرو اندالاي جيتاين وبت دمقباتون يمهرت قصون عسدنناكي فكرون يمادان مسترون بدلي جيقبستو فيتي تدنكرو ما يتنال شالكم كرقات الشاقرو تباب أستمرين زكيو ساسردين عينوچ سيرابو فتارين لمايت لبونا سينافق ليدمق بحسيت سايون بمكنيات يقومت مانس قدوسون بمايت حيوت لماسقدس انيم لك اندانت باملاكي اندتاي انديت اندوطا كشولو عزاف لاي صنو فلاغوت سنفنان بيرتا كبيت انداس گباه يفقرن گيتا كالبي زوفال لاي بفكر اندي كمت تاريكين دي اللووت يلون تان نسال فرا بنسان دي فرس كافيتي يقومو ياتيات دنكارا بدفرت غلتشي كسرق مقدلين بدلي كلو لينين دايو جيتاين بمهرت قدسو اندي تاي بفكرو يلبي الفينيو اندي هون مادرو مشات موسن فتعارين كابيتو انديت انداس قبا النتنجي كلايو الكلين يماس مسل كابا لنيم رار تولين كباتي عبسا نفسي قسلو عشرو داق منيات عدسا باديس منقد انديد عديس كدجي كالات بماي قلسوت بفكرو تايجي زكيو سنگرين استمرين سنات تبم ماستوالن للبي نگرات زماريون الناقد من تكتات لنتم اللسانال بزغشتور جولاي لتساتفوت بمولو اقزابير عملاق قاليوتن ياسمان لن نقديك أسيس بمقبيات جولاي يانسان نبر رسو من قديس لدبر زيد عندان حسابوت جن نقرون لنا اندو بمزعف كردوس لايم تزعفون دم الناقينيو يتاتشن سلامج عرشو قيزي ممتاز ليو ليو ملكتوش دمينورو تناقرو لنا استي نزال ليو ليو ملكتوش من دناتشو عالم ودمج عرشو زمن إياك قرب مهونون يمنو كبت بمن دنو አው እንግዲህ በማቴዎስ ወንጌል በምዕራፍ 24 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀኒቱንና ሰዓቲቱን ለይቶ አልተናገረም እንጂ ከዛ ቀን በፊት ወይም አምላካችን ዳግም ከመምጣቱ አስቀድሞ የሚሆኑ ምልክቶች ምን ምን እንደሆኑ ገልጦ ተናግሯል። በቁጥር በርከት ያሉ ናቸው። እንግዲህ ከቁጥር 5 ጀምሮ ምልክቶቹ ተገልጿል። የመጀመሪያው ምልክት ተብሎ የተነገረው እኔ ክርስቶስ ነኝ ይላሉ በስሜ ይመጣሉ ብሎ ተናግሯል። ሐሰተኞች መምህራን ሐሳዊ መሲህ ማለት ነው ክርስቶስ ነኝ ይያለ ይመጣል ተብሏል። እንግዲህ በዚህ በሶማሊያ ሀገር በቅርብ ሀገር እንኳን እኔ ክርስቶስ ነኝ ብሎ የተነሳ ሰው ነበር ከሆኑ አመታት በፊት እሱ ክርስቶስ ነኝ ብሎ መምጣቱ ሌላ ቁም ነገር ሳይሆን እንግዲህ ትንቢቱ ፍጻሜውን ያገኘ የመጨረሻው ጊዜ ዋዜማ ላይ የመሆናችንን ነገር ነጋሪ ነው ማለት ነውና ብዙዎችን ያስታሉ። እኔ ክርስቶስ ነኝ ይያሉ ይመጡና ከዛ ብዙዎችን ያስታሉ። እነት ክርስቶስ መጣ ብለው መጡበት ወደ ተባለ ቦታ ላይ ወደ ተራራ ከሀገር ሀገር ያቋረጡ የብሱ ብቻ ሳይሆን ባህሩን በመርከብ በታንኳ ያቋረጡ እነሱ ለመከተል የሚነሱ ብዙዎች ናቸውና በዚህ ምክንያት ይስታሉ ብሎ የተናገረበት ነው። ቆየት ብሎ በዚህ አንጻር ተናግሯል። ምንድነው ያለው? ኢየሱስ ክርስቶስ በዛ ነው በዚህ ነው ይያሉ ቢናገሯችሁ ሐሰት ስለሆነ አትስሟቸው ብሎ በዚህ አንጻር የተናገረው ቃል አለ። ይሄ ምልክት ነው። ሌላው ጦርና የጦርን ወሬ ተሰማላችሁ ብሎ የተናገረው ነው። የጦርነት ጉዳይ ባለማችን ላይ አሁን በጣም የሰፈነ ያየነው ነው በሀገራችንም ሳይቀር
የገዛ ወንድም ወንድሙን የሚያጠቃበትን ነገር እያበዛ ነው። እርስ በርስ መጠላላት፣ በሀገራችን ታይቶ ተሰምቶ የማይታወቁ ነገሮች በስፋት እየታዩ ነው ያሉት። እግዚአብሔር ፍቅርን የአባቶቻችንን ዘመን ይመልስልን እንጂ ከባድ ነው በዚህ ሁኔታ መዝለቅ እና በሀገራችንም እንዲህ ያሉ ነገር ህዝብ በህዝብ ላይ የመነሳት፣ መንግስት በመንግስት ላይ የመነሳት፣ ረሃብ፣ ቸነፈር የመምጣት፣ የምድር መነዋወጥ፣ እነዚህን የመሳሰሉ ምልክቶች ተሰጥተዋል። እነዚህ ግን አላቸው ቁጥር 8 ላይ የምጣር መጀመሪያ ናቸው። ልክ አንዲት ሴት ልትወልድ የምታቃስተው መቃሰት፣ የምታምጠው ምጥ፣ የምታነባው እንባ፣ የሚያልባት ላብ አለ። የዛ ሁሉ የመጀመሪያው ዋዜማው ነው እንጂ ዋናው ምልክት አይደለም ብሎ ይህንን ተናግሯል። እንግዲህ ከሰዓት አንጻር ሁሉንም ለመዘርዘር ይቸግረናል። አድማጮቻችን በዚህ በማቴዎስ ወንጌል በምዕራፍ 24 ላይ ተዘርዝረዋል። ከደረስንበትም በኋላ ያሉ ምልክቶች አሉ። እንግዲህ ይህ ሁሉ ሲደርስ ሲፈጸም ሲያይ አንባቢ ያስተውል ነው የሚለው። ልናስተውል ያስፈልገናል። አምላካችን ልዑል እግዚአብሔር ማስተዋሉን ያድለን። አሜን። ቃለ ሕይወት ያሰማልን ቀሲስ። አሜን። አብሮ ያሰማን እህቴ ትዕግስት። አሜን። እንግዲህ የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት ሳምንታዊውን የድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ዝግጅቶቻችን ይቀጥላሉ። ቀሲስ፣ በማስከተል ወደ አድማጮቻችን የምናደርሳቸው ዝግጅቶች ምንድን ናቸው? መልካም። በተከታይነት ባሉን ጊዜያት ለአድማጮቻችን ሁለት ዝግጅቶችን እናቀርባለን። አንደኛው በእህታችን በዘማሪት ማረታ ኃይለ ሥላሴ አማካይነት አምላክ ሆይ አደራ ያን ጊዜ እንድትራራ የሚለው ዝማሬ ነው የሚደመጠው። የእህታችንን ዝማሬ ተከትሎ ደግሞ ዕለተ ዳግም ምጽአቱን በተመለከተ የተዘጋጀ የሬዲዮ ዘጋቢ ዝግጅት አለ፣ ዶክመንተሪ። ይህን እንደውም አንቺ ነሽ የተሳተፍሽበት። በዚህ ውስጥ ለተሳተፉት ሁሉ እግዚአብሔር አምላክ ቃለ ሕይወት ያሰማልን እንላለን። ለእህታችን ለዘማሪት ማረታም ዝማሬ መላእክት ያሰማልን። አድማጮቻችን ከዝማሬው በኋላ ይኸው የሬዲዮ ዘጋቢ ዝግጅት ወይም ዶክመንተሪ ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ፣ አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። ወደ አፈርነት ፈጥነ ሳትመለስ የሰው ልጅ ተዘጋጅ በንስሐ ታጥበ ነውና እድሜያችን እንዳደይ አበባ ነገ ሳይሆን ዛሬ ንስሐ እንግባ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። ሰው በአፉ ቢያምን በልቡን አውክዶ ምንም ጥቅም የለው ያለ ተዋህዶ፣ ፈራሹ ስጋዬ ለማትፈርሰው ነፍሴ እባክህ ተገዛ ለገድ ሥላሴ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። ብበድልህ ቢበዛ ኃጢአቴ አቤቱ አትቅሰፈኝ በወጣትነቴ፣
لفرد ستمتع بلا تمزعت من مال سيون عملا كانت فيت عملا في هادرا يان قزين دترارا عملا في هادرا سلنيان دترارا عملا في هادرا يان قزين دترارا عملا في هادرا سلنيان دترارا دبر زيت دبر زيت የሚለው ቃል ከሁለት ቃላት የተገኘ ሲሆን እነዚህም ደብርና ዘይት ናቸው። ደብር ማለት ተራራ ሲሆን ዘይት ደግሞ ወይራ ማለት ነው። ስለዚህም ደብረ ዘይት የወይራ ዛፍ የበዛበት ተራራ ማለት ነው። ማከለጾም እንለው አብይጾም ከምንጾማቸው 55 ቀናት ውስጥ ያሉ ሳምንታት ሲያም ያላቸው ከዛ ውስጥ ደብረ ዘይት እንለው የጾም ኩሪታ ወይንም አጋማሽ ላይ የምናከብረው ጋር ሲሆን የጌታን ምጻት የምናስብበት ነው። ደብረ ዘይት የዘይት ተራራ እንደሆነ አቃለሁ የተፈጸመበትን ደብረ ዘይት የምንለው በቤተ ክርስቲያናችን አስተምሮ ያብይ ጾም መካከለ የምናከብረው ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም መምጣቱን ለፍርድ የምንቆምበትን ቀን የምናስብበት መሆኑን የምናስብበት ቀን ነው። ደብረ ዘይት ማለት ያው በተለምዶ የጾም ኩሌታ የምንለው ሲሆን የክርስቶስን ለተምጻት የምናስብበት ቀን ነው። ደብረ ዘይት ማለት የዘይት ተራራ ማለት ነው። የዘይት ተራራ የሚለውን ሲያሜ ያገኘው ደግሞ ተራራው የወይራ ዘይት የሚወጣበት የወይራ ዛፍ በብዛት ስለሚገኝበት ነው። ይሄ ደብረ ዘይት በእስራኤል ሀገር ነው የሚገኘው። ከኢየሩሳሌም በስተምስራቅ የሚገኝ ተራራ ነው። ደብረ ዘይትን በቀጥታ ከለተምጻት ጋር አናበን ወይም አሰናስለን ወይም አንዳድርገን እንድንናገር የሚያስገድደን መጽሐፍ ቅዱስ ነው። በዚህ በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ በዚያም ቀን እግሮቹ በኢየሩሳሌም ትዩ በመስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። በዚያን ቀን የሚለው ዕለተ ምጽአትን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በዳግም ምጽአት ማለት ነው እግሮቹ በኢየሩሳሌም ትዩ በመስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። ደብረ ዘይት ዳግም ምጽአቱ የሚገለጥበት ማዕከለ ምድር ነው ማለት ነው። ደብረ ዘይት ካለ በኋላ ይቆማሉ ካለ በኋላ ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግ ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል ይላል። ስለዚህ ደብረ ዘይትን ከለተምጻት ጋር የሚያገናኝልን መጽሐፍ ቅዱስ ነው። በቤተ ክርስቲያናችን አስተምህሮ አባታችን ሊቁ ቅዱስ ያሬድ የአብይ ጾም ሳምንታትን በሰየመበት ሁኔታ የጾም እኩሌታ በዚህ ስም ተጠርቷል። ጌታችንም በዚህ ተራራ ስለ ዳግም ምጽአቱ በማስተማሩ እለቱ በስፍራው እንዲሰየም ሆኗል። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ተጽፎ እንደምናገኘው እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክት ውስጥ ምንድነው አሉት ይለናል። ዳግም ስትመጣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ይላል። እንግዲህ ይህንን ካላቸው በኋላ ይሄ የሚሆነው መቼ ነው? የዕለተ ምጽአት መጨረሻ ያንተ የመምጣት ምልክት ምንድን ነው ብለው የጠየቁት የት ነው? ደብረ ዘይት ላይ ነው። ስለዚህ ደብረ ዘይት ከዕለተ ምጽአት ጋር አገናኝተን ደብረ ዘይትን የምንሰብከው የምንናገረው በዚህ ምክንያት ነው።
ጌታችን ለደቀ መዛሙርቱ ስለ ዳግም ምጽአቱ በነገራቸው ጊዜ ያልጠበቁት በመሆኑ ስለ ነገሩ በስፋት እንዲያስረዳቸው ጠይቀውታል። እነርሱ የቤተ መቅደሱን ውበትና አሰራር በሚያደንቁበት በዚያ ሰዓት የቤተ መቅደስን መፍረስና የዓለምን ህልፈት መስማት ረፍት ነስቷቸው ነበር። አያይዘውም ያ ሰዓት መቼ እንደሆነ እንዲሁም ምን እንደሚፈጠር ጠይቀውታል። እርሱም ስለ ትክክለኛው ጊዜ ሳይገልጥ ስለዚያሽ ቀንና ስለዚያስ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ የሰው ልጅም ቢሆን የሚያውቅ የለም በማለት መልሷል። ስለሚፈጠሩት ሁኔታዎች ግን ሰፊ ማብራሪያን ሰጥቷቸዋል። ትምህርቱም በማስጠንቀቂያዎች፣ በመክሮች፣ በማጽናኛዎች፣ በምሳሌዎችና በመልክቶች የተሞላ ነበር። ብዙዎች በእግዚአብሔር ፊት ስለመቆም ልዩ ልዩ ምልከታዎች አሏቸው። ስሩግ በመትባል ሀገር ላይ ሊቀበጵስና ተሹሞ የነበረው ቅዱስ ያዕቆብ በእግዚአብሔር ፊት መቆም የሚፈጥርበትን ስሜት እንዲገልጿል። እኔ 3 ነገሮችን ፈራለሁ፣ ከ3ቱ አንዱ በእግዚአብሔር ፊት መቆም ነው ብሏል። እንግዲህ ንጽህናና ቅድስናን ሳይዙ በንስሐ ሳይወሰኑና በአለም አለል ዘለል ይያሉ ኖሮ በሰማይና ምድር ንጉስ ፊት መቆም እንዴት ይቻል ይሆን? ደስ የሚል የሚያስፈራ እና ደግሞ የሚያስደነግጥ ይመስለኛል። እነ ተለመናገር በጣም ያስፈራ። ምክንያቱም በህይወት ዘመናችን በሙሉ የሰራናቸው ነገሮች ምንታይበት የምንመረመርበት ነው። እና ባለኝ ቀደ ደረጃ ደግሞ የኖርናቸው አኗኗሮች ለፍርድ ቀን ለመቆም ድፍረት ይሰጡናል ብያል አስብ። ስለዚህም ያስፈራ ስሜት አለው ያስባሉ። የሚያስፈራ ካለን ሁኔታ አንጻር አሁን ካለንበት የሚያስፈራ ይመስለኛል። ይህ በጣም የሚያስፈራ ስሜት አለው። ምክንያቱም መለከት ተነፍቶ ኢየሱስ ክርስቶስ በኃይለ ግርማ የሚመጣበት ነው እና ሁሌም ሳስበው በጣም የሚያስፈራ ስሜት ነው። እኔ በእግዚአብሔር ፊት መቆም አይደለም፣ ለምሳሌ አንድ ሰው ከአንድ ፖሊስ ጣቢያ ትፈለጋለህ የሚል ቃል ሲሰማና በፖሊሱ ፊት ሲቆም ወይ በፍርድ ቤት ሲቆም ወይ ደግሞ እሱ የተለየ ስፍራ በሚሰጠው አንድ ባለስልጣን ፊት መቆም በህዝብ መሃል ወይም በህዝብ ፊት መቆም በራሱ በጣም ከባድ ነው። እንደውም ኢትዮጵያውያን የሰው ፊት አታሳየኝ ይላሉ። የሰው ፊት ያቃጥላል፣ በጣም ከባድ ነው እና በእግዚአብሔር ፊት እንደው ቸርነቱን፣ አባትነቱን፣ አምላክነቱን አይተን ድፍረት ሊኖረን ይችላል። መንፈሳዊ ድፍረት ማለት ነው፣ አባታችን ብለን ስለምንጠራው። ግን መለኮታዊ ግርማውን ያውም ደግሞ በዛ ልክ አይገለጥልንም አምላካችን። መለኮታዊ ግርማውን ስናይ በጣም ከባድ ነው የሚሆነው ካላስቻለን በስተቀር። የምንመካበት ስራ ሳይኖረን በፊቱ መቆም ያሳፍራል። አንድ ሰው የተበደረውን ብድር ሳይከፍል በአበዳሩ ፊት መቆም እንደሚፈራ ማለት ነው። ከፍጥረታት ሁሉ የከበረ የሰው ልጅ በዳግም ምጽአቱ ከጌታችን ቀኝ አሊያም ከጌታችን ግራ ሊቆም ይገደዳል። ይህንንም የሚወስነው ሃይማኖቱን ከማጽናቱን በላይ በምድር ላይ በነበረው ቆይታው ያደረጋቸው መልካምና ክፉ ተግባራት ናቸው። በቃ እግዚአብሔር መፍራት፣ እሱ ያዘዘንን ትእዛዞች መጠበቅና በስርዓቱ መሄድ። ከመምህራን እንደተረዳሁትኝ የእግዚአብሔር ተቀዳሚ ፍላጎት ወይም ደግሞ ከሰው ልጅ የሚፈልገው ነገር ንጽሐ ልቡን ወይም ደግሞ የልብ ንጽህናን ነው። ስለዚህ አንደኛውና አንደኛው እሱ ነው ብዬ አስባለሁ። የልብ ንጽህና ያለው ሰው ዓለምን ይገዛል ይላሉ አባቶች። ስለዚህ የልብ ንጽህና ተቀዳሚ ተፈላጊው ነገር ስለሆነ በእግዚአብሔር ፊት በመወገስ ለመቆም የልብ ንጽህና ያስፈልጋል ብዬ አስባለሁ። እሱ ባዘዘን ወይም እሱ በመራን መንገድ መሄድ፣ እሱ ባለን መንገድ መከተል። ጌታችን ለማጽናኛና ለምክር የሆነን ዘንድ ንቁ፣ ተጠንቀቁ፣ አትደንግጡ፣ ጽኑ፣ ተግታችሁ ጸልዩ፣ ተማሩ፣ እወቁ፣ እንዲሁም ተዘጋጅታችሁ ኑሩ ባለው አምላካዊ ትምህርት መሰረት በምድር ቆይታው ከአምላክ ጋር የሚያኖሩትን በጎ ምግባራት መላበስ ይገባል። ይኸውም ቃሉን ከመማር ጀምሮ የመንፈስ ፍሬዎች የሆኑትን ትህትና፣ በጎነት፣ ቀናነት፣ ቸርነትና የዋሃት እንዲሁም የሕግ ሁሉ ፍጻሜ የሆነውን ፍቅር ሊላበስ ይገባል። የሰው ልጅ በኃጢአት ቢወድቅም በንስሐ የሚነሳ ነውና ኃጢአቱን ዘወትር በመናዘዝ ንጹሕ ሊሆን ይገባል። የዘላለም ሕይወትን ያገኝ ዘንድም የጌታችንን ቅዱስ ሥጋና ክቡር ደም ሊቀበል ይገባል። ያኔ ንጹሐ ባህሪ በሆነው በእግዚአብሔር ፊት በአምላካችን ቸርነት በክብር እንቆማለን። በተቃራኒው ደግሞ የዓለምን ሥራ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት
እንዲሁም ዘረኝነት የመሳሰሉትን የምናደርግ ደግሞ የአምላካችን ቁጣ በላያችን ላይ ይወርድብናል። በጌታችን ፊት በክብር ለመቆም በእናንተ በኩል ምን ዝግጅት እያደረጋችሁ ነው ስንል የጠየቅናቸው ሰዎች ተከታዩ ምላሽ ሰጥተውናል። እንደ ክርስትና የሚገባኝ ቦታ ላይ ነው ያለሁት ይያላስብ ያው ቦን ያንዳንዲ ከክርስቶስን መከተላለብን ብለን እንከተላለና እኔም ወደዛ መንገድ ውስጥ ገብቼ ነበር። ከዛ ደግሞ ድጋም እንግዲህ ያው ያለም ውጣውረዱን በራሱ አለና ድጋም ወደ ኋላ እየተሸራተትኩኝ እንደመጣሁኝ ይሰማኛል። በዛ አጋጣሚ እንግዲህ በጸሎታችሁ አስቡኝ ነው ብላ እነት ለመናገር በጣም በተቃራኒው ይሄድኩኝ ይመስለኛል። በጣም እነ ለናገር ጥያቄዎች ራሱ ራሳችን እንድንፈትሽም ያደርጉ ናቸው። በእውነቱ ግን እኔ እንጃ ጥሩ ለኔም ብያል አስብ በዝግጅቱ ደረጃ ማለት ነው የለውበት። ከያንዳንዱ አማኒ የሚተበቀው ሁለት ነገር ነው። እስከመጨረሻው ድረስ አጽንቶ መያዝ ማለት ነው። ሃይማኖትን ከመግባር መግባርን ከሃይማኖት አስተባብሮ መኖር በፈቃድ እግዚአብሔር በመከራ ካህን መኖር ማለት ነው። በፈቃድ እግዚአብሔር በመከራ ካህን መኖር የካህኑን ትምህርቱን ምክሩን ተክሳጹን እየተቀበሉ የነሳ አባት ያማከሩ መኖር ነው። ሁለተኛው ቸርነቱን ማመን ነው። እኔ ምንም ለስራ ምን በስራዬ አልደንም በስራው ማን ፍጹም የሆነ የለም። ስራው ለቸርነቱ ማስከቢያ ነው። እኛ ተገዥነታችንን ታዛዥነታችንን ለመግለጽ ነው። ስለዚህ ስራ የታዘዘነውን ያደረግን የታዘዘነውን እየሰራን በወንጌል እንደተጻፈው አይደል የታዘዘነው የማንጠቅም ባሮች ነን ልናደርገው የሚገባንን አድርገናል በሉ አይደል የተባለው። እየጾምን እየጸለይን እያስቀደስን ንስሐ እየገባን እየቆረብን የበደልነው የቀማነውን እየመለስን በሕጉ በስርዓቱ ለመኖር መሞከር ከዛ ደግሞ ቸርነቱን አምኖ መኖር ይገባል ማለት ነው። እድሜ ለንስሐ ዘመን ለፍስሐ ተብሎ በተሰጠን ጊዜ ተጠቅመን በምክረ ካህንና በሚስጥራተ ቤተ ክርስቲያን ተወስነን እንድንጠባበቅ የእግዚአብሔር ቸርነት የእመቤታችን ምልጃና ረድኤት አይለየን። አሜን። ያገኙ ተድላ አረንዴት ትድረ ከዝግጅቶቹ ተመልሰናል። እንግዲህ ቀሲስ ቀደም ሲል ስለ ደብረ ዘይት ከማውራታችን በፊት ከደብረ ዘይት ባሻገር በእለቱ ስለሚታሰብ አንድ በዓል ያወራን ነበርና እንደ ወርሶም ጠቅለል አድርገው በዛሬው እለት በመጋቢት 29 ከሚታሰቡ ነገሮች መካከል አንደኛው እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን የብስራት ቃል የሰማችበት ነው። በሁለተኛ ደረጃ ደግሞ ፍጥረትም የተፈጠረበት ቀን እንደሆነ ይታወቃል። በሶስተኛነት ደግሞ ጥንተ በዓላትን ሳይሆን የምናስብበት ነውና እንደውስቲ እነዚህን ሶስቱን በዓላት ጠቅለል አድርገን እናንሳ። መልካም ነው። ጥሩ ብለሻል። አዎ ይሄ ሳምንት ይሄ ቀን በተለይ ደግሞ መጋቢት 29 በስነ ፍጥረት ታሪክ የመጀመሪያው ፍጥረት ሰማይና ምድር የተፈጠሩበት ቀን ነው። እግዚአብሔር በመጋቢት 29 ቀን በቀዳማይ ሰዓተ ሌሊት ሰማይና ምድርን እንደፈጠረ በተለይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይናገራል። አክሲማሮስን ጨምሮ ሌሎች የስነ ፍጥረት መጻሕፍት በዚህ ጉዳይ ላይ ያትታሉና ፍጥረት የተፈጠረበት ቀን ነው። ከዚህ ባሻገር እመቤታችን ቅድስት ድንግል ማርያም የመላኩን የቅዱስ ገብርኤልን የብስራት ቃል የሰማችበት ነው። የመላኩ የቅዱስ ገብርኤል የብስራት ቃል እንግዲህ በሉቃስ ወንጌል በምዕራፍ 1 ላይ ተጽፏል። በስድስተኛው ወር ከእግዚአብሔር አብ የተላከ ስሙ ገብርኤል የሚባል ብርሃናዊ መልአክ ከአንዲት ድንግል ዘንድ ቀርቦ እየሰገደ ደስ ያለሽ ድንግል ሆይ ደስ ይበልሽ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ያንቺን ስጋ ተዋህዶ ዓለምን ለማዳን ፈቃዱ ውዴታው ሆነ ብሎ ነግሯታል። እንግዲህ ደስ ያለሽ የሚለው በጽድቅ በቅድስና ህይወቷ ደስ ተሰኝታ ነው የምትኖር። አንዳንድ ሰዎች የቅድስናን የክርስትናን ህይወት እንደ እስር ቤት የሚቆጥሩ አሉ። ብርሃን ዓለም ቅዱስ ጳውሎስ ግን ሁልጊዜ በጌታ ደስ ይበላችሁ ነው ያለው። በእግዚአብሔር ፈቃድ በእግዚአብሔር መንፈስ በእግዚአብሔር ሀብትና ጸጋ ስትኖሩ ደስ ይበላችሁ፣ ይሄ ትልቅ ጸጋ ነው፣ ደስ የሚያሰኝ ነው ብሎ ተናግሯል። እና እመቤታችን ኑሯ በሙሉ ከቤተ መቅደስ ያልተለየው ህይወቷ አኗኗሯ
በደስታ የተሞላ ነው። እግዚአብሔርን ደስ የሚያሰኝበትን ኑሯን የምትወደው ነበረችና ደስ ያለሽ ድንግል ሆይ አሁንም ደስ ይበልሽ። ከዛ የበለጠ ደግሞ ዓለምን የሚያስምር ደስ የሚያሰኝ ዜና ይጀልሽ መጣሁ። ከእግዚአብሔር ከስጋይ ስጋ ከነፍስሽ ነፍስ ነስቶ ካንቺ ተወልዶ ዓለምን ለማዳን ፍቃዱ ሆኗል ብሎ የብስራቱን ቃል የምስራቹን ቃል ለመቤታችን ያሰማበት ቀን ነው። ይሄ ቃል ይሄ ምስራች ቃል ለጊዜው ለመቤታችን ብቻ የተነገረ ቢሆንም ግን በፍጻሜው ግን በርሷ ይሄንን የምስራች ቃል መስማት ይልቁኑ ደግሞ ይሁንልኝ ብላ በመናገሯ ምክንያት ለሰው ልጆች ሁሉ ለአዳምና ለሔዋን ለፍጥረታት በሙሉ ታላቅ ደስታ የተሰማበት ቀን ነው። የመርገም ዘመን የመከራ ዘመን የፍዳ ዘመን አብቅቶ የምህረት ዘመን የተቃረበበት ወይም የሚቃረበበት ጊዜ መድረሱን መጠጋቱን ዓለም የሰማችበት ቀን ነው። በመቤታችን ጆሮ አንጻር ዓለም የሰማችበት ቀን ነው እና ይሄ ለሰው ልጆች ሁሉ ትልቅ ምዕራፍ የከፈተ አዲስ ታሪክ የተመዘገበበት ቀን ነው። እንግዲህ ከዚህ ላይ ብዙ ጉዳይ መምህራን እያነሱ በጧቱ ክፍለ ጊዜ ከዚህ ከደብረ ዘይት ባልተናነሰ ትኩረትና ሽፋን በመቤታችን የብስራት ቃል መስማት አንጻር ብዙ እንዳስተማሩ ወይም እያስተማሩ እንደሆነ ተስፋ እናደርጋለን እንረዳለን። አድማጮቻችን በየአስቀደሱባቸው አብያተ መቅደሳት ይህንን ትምህርት ተምረዋል። እንግዲህ ከዚህ በተጨማሪ ደግሞ ይሄ ቀን ጌታችን ኢየሱስ ክርስቶስ በዓለ ትንሣኤውን ያደረገበት ቀን ነው። ጥንተ በዓለ ትንሣኤው ነው። መጋቢት 27 ነው። የዓለም መድህን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ተሰቅሎ ቅድስት ነፍሱን ከቅዱስ ሥጋው የለየው በዛን ዕለት ወደ ሐዲስ መቃብር አውርደውታል ዮሴፍና ኒቆዲሞስ። ከዛ በኋላ በሦስተኛው ቀን ሌሊት ላይ በኃይለ ሥልጣኑ የሞትን የመቃብርን የሲኦልን ኃይል ሁሉ ሽሮ መነሳቱን ትንሣኤውን ለፍጥረት ሁሉ ማብሰሩን የምንረዳበት ቀን ነው እና ይሄ ቀን በብዙ ተደራራቢ በዓላት የታጀበ በዓል ነው ከሰንበትነቱ ባሻገር። መልካም። በድጋሚ ቃለ ሕይወት ያሰማልን ቀሲስ። አሜን። አብሮ ያሰማን እህቴ ትዕግስት። አሜን። እንግዲህ የተወደዳችሁ አድማጮቻችን የዛሬው ዕለት ሰንበትም ነው ተደራራቢ በዓልም እንዳለው ይኸው እዚህም እየተማርን ነው እና ሁላችንም በቻልነው መጠን በሰንበት ጥሩ የበረከት ስራዎችን እንድንሰራ ይሁን። በማስቀጠል እንግዲህ ሳምንታዊ የነገረ ማርያም ትምህርታችን በዚህም ሳምንት ይቀጥላል። ትምህርቱን የሚያስተምሩን መምህራችን መምህር መላከ ሰላም ታዬ አብርሃም ናቸው። ትምህርቱን ተከታትለን እንመለስ። መልካም ቆይታ። በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 እስከ 8 የታላቁ ንስር ክንፍ ተሰጣት የሚለው ተተርጉሟል። ባጭሩ ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 8 ደግሞ ሐዋርያው ቀድም ተጠቅሷል፣ ግን ንባቡ ይነበብ። እርሱ ይላል ስለ ክርስቶስ በእግዚአብሔር መልክ ሲኖር አብን በመልክ ይመስላል፣ መለኮታዊ መልክ አለው ሳለ ከእግዚአብሔር ጋር መተካከልን ማለት ነው። በባህሪ መለኮቱ አንድ ነው ከአብ ጋር አንድ ሲሆን፣ ግን ሰው ሲሆን ስለ ሰውነቱ እንግዲህ አነሰ ሊባል ነው። መተካከልን መቀማት እንደሚገባ ነገር አልቆጠረውም። እዚህ ላይ አማርኛው ትክክል አይደለም። ወዶ ፈቅዶ ነው፣ በገዛ ፈቃዱ ነው ክብሩን የተወው ለማለት ነው። ታዲያ ለምን በመለኮታዊ ክብሬ መገለጽ ሲገባኝ በኃይሌ ለምን ተዋረድኩ አላለም ነው ሐዋርያ ገብርኤል ለመንሳት። ነገር ግን የባሪያ መልክ ይዞ ድንግል ማርያም ባሪያዋ አይደለችም? አምላኬ እኮ ትሏለች፣ ጌታዬ ትሏለች። እናቱ ብትሆንም
የባሪያይቱ መልክ ገንዘብ አደረገ ነአመቱ ለእግዚአብሔር እኔ እግዚአብሔር ገረዱ ነኝ ባሪያው ነኝ ይኩነኒ በከብት ቤለኒ እንዳልከኝ ይደረግልኝ እኮ ብለዋለች ቅዱስ ገብርኤልን ሉቃስ ወንጌል ላይ ጽፏል በምዕራፍ አንድ መመልከት ነው ይሁንልኝ ይደረግልኝ ብላ እኮ በእምነት ነው የተቀበለችው እምነቷን አይቶ ፈቃደኝነቷን አይቶ ቃል ስጋ ሆነ ቃል ስጋ ሆነ ማለት አርያ ገብርኤል ነሳ ባሪያውን መሰለ አዳምን ሔዋንን መሰለ እሷም የአዳምን ሔዋን ልጆች ልጅ ናት በእናቱ ነው የሰው ልጅ የሚባል ወልደ ማርያም ነው በአባቱ ወልደ አብ ነው ወልደ አብ ወልደ ማርያም በተዋህዶ ከበረ እንላለን ከእሷ ሰው ስለሆነ አርያ ገብርኤል ስለነሳ በትህትና በሰው ምሳሌ ሆኖ ይላል ሰው ነው የመሰለው ሰው እኮ መሰለሱ ራሱን ባዶ አደረገ ማለት ምንድን ነው ከአምላክነት ተለየ ማለት ሳይሆን ፍጹም ድሃ ሆኖ ምንም የሌለ ሆኖ ክብር የሌለ ሆኖ እርቃኑን ተወለደ ምንም ስለሌለ አይደለን በጨርቅ የተገለለችው አህያና በሬ ሳይቀሩ ትንፋሻቸውን አልገበሩ እስትንፋስ ሁሉ እኮ እግዚአብሔርን ያመስግን ያለው ዳዊት ለዚህ ነው በሬም ትንፋሹን ገበረ አህያም ገበረች ፈጥሯቸዋል ሁሉን የፈጠረ ወወልቱ ኩሉ ኮነ ተብሏል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 መመልከት ነው ፈጣሪ እኮ ነው ያቃል ስለዚህ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ሰው መሰለ ነው ስለ ሰው ራሱን አዋረደ አምላክ ሲሆን ሰው መሆን ለሱ ውርደት ነው ለኛ ግን ክብር ሆነ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ እስከዚህ ድረስ ነው ራሱን ያዋረደው በትህትና ባትቶርስ ከክብሩ ተዋርዶ ሳ በተዋርዶ የከበረ ነው ከክብሩ የተዋረደ ሳይሆን በራሱ ፈቃድ ግን በመስቀል እኮ መሰቀል እኮ በአረሚ ዘንድ እኮ ውርደት ነው በአይሁድም ዘንድ መርገም ነው የተዋረድነውን ከፍ ለማድረግ የተረገምነውን ብሩካን ለማድረግ መርገመ ስጋ መርገመ ነፍሳችንን ለማራቅ ከድንግል ሰው ሆኖ በስጋ ማርያም ተሰቀለ ስጋውም ከእሷ የነሳው ስጋ ደሙም ከእሷ የነሳው ነፍሱም ከእሷ የወሰደው ነው ፈቀደ ይህንን በቃ ለዚህ ነው ንጉሥ ውበትሽን ወደደ ማለት ከአንቺ ሰው መሆንን ወደደ ነው በፊልጵስዩስ መልእክት ምዕራፍ 3 ከቁጥር 10 እስከ 11 ሐዋርያው እንዲህ ይላል እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ በሌላ አሁን በግብ መስየዋለሁ አሁን የቀረኝ ሞት ነው በሞት ልመስለው ወዳለሁ አለ በዚህ መሰረት ከክርስቶስ ፍቅር ማን ይለየኛል ብሎ በኔሮ ቄሳር ዘመነ መንግስት በሞቱ መሰለዋ በሰይፍ ተከለለ አባታችን ቅዱስ ጳውሎስ ቤተክርስቲያኑ ጊዜ ስሙ ተጠራዋለች በቅዳሴ ጊዜ ሰራዩ ዲያቆን የቅዱስ ጳውሎስ መልክ ያነባል እኛም ተሰጦን ይቀበላል ጸልይልን እንለዋል ሐዋርያው ቅዱስ ጳውሎስ በሞት ክርስቶስን ከመሰለ እመቤታችን በመልክ መሰለኝ ቢባል ምንድን ነው የሚያስደንቀው ይህን ያህል ያከራክራል ይህ ነገር አያከራክርም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ይኸው ቅዱስ ጳውሎስ እንደዚህ ይላል እኔ ጳውሎስ ብዬ እንደ ጓደኛ ጳውሎስ ነው እኛ አይደለም እሱ እንኳን ጋሽ ጳውሎስ ነው የምንለው ነፍሱን ይማርና ጋሽ ጳውሎስ ነው የሚባል ጥያቄ ስጠይቅ አጭቅ መልስ ነው የሚሰጠው ነፍሱን ይማር ይሄኛው ቅዱስ ጳውሎስ ነዋ ብፁዕ ጳውሎስ ነዋ ሐዋርያው ጳውሎስ ነዋ ንዋየ ኅሩይ ጳውሎስ ትምህርቱ ራሱ በጣም ደስ የሚል ነው በእውነቱ አይ እኒህ እንዲህ አይነት ሐዋርያ ያስነሳልን እግዚአብሔር ይክበር ይመስገን
እናቱን ሲያሰጠን ድንግል ማርያምን ይክበር ይመስገን ልጇን የምትመስል እሷን መከተል አለብና እሷን መምሰል አለብና እሷ ለውሻ ትራራለች እኛ ለሰው አራራ ብለን ያ ካጋንት የከፋ ስራ እንሰራለን አናቆምም ይህን ትዕቢታችንን እንዴት ነው ኢትዮጵያ ኢትዮጵያን ሲያጠፋ የሚኖረው አባቶች ለምን አይናገሩም ይላል አባቶች ቢናገሩ ማን ነው የሚሰማቸው እኔ ዱርዮች አለቋ እንኳን ለጓደኞቹ ለዱርዮች ብናገር የሚሰማኝ የለም ለዚህ እኮ ነው ዝም የምንለው እግዚአብሔር የማይሰሙ ሰዎች ናቸው ቤተክርስቲያን የሚሰሙ ቤተክርስቲያን ትቃጠል እያደረጉ ንስሐ ለሁሉም ነው እገሌ ወገሌ የሚባል የለም በዓለም አቀፍ ደረጃ ከሄር እስራኤል መቼ ንስሐ ገባች ፍልስጤም መቼ ንስሐ ገባች አሜሪካ መቼ ንስሐ ገባች ሩሲያ መቼ ንስሐ ገባች አረቦች መቼ ንስሐ ገቡ እኛ ኢትዮጵያ ንስሐ ገብተናል አፍሪካውያን የእግዚአብሔር ቃል እኮ ሁሉን የሚዳስስ ነው ይህ ሰይፍ ሁሉን ይቀጣል ክርስቶስ መቀለጃ አይደለም ዝም የምንለው መናገር አቅቶን አይደለም ዓለም እንኳን ተለፈልፋለች የዘንዶው ልሳን ሆና ማለት ውሻ አለች ይባላል በታሪክ አባቶች ሲናገሩ በምሳሌ ውሻ ትጮሃለች ነባይነ ነባይነ ከመዘይ ነባይነ ኮን አለች ይባላል ጮህን ጮህን እንዳልጮህን ሆን ያለችው ባለቤት ንቃ ብትል በጮህቷ በቋንቋ ቤተሰብ ንቃ ብትል ሁሉ ለጥ ብሎ ተኛ ሌባ መቶ ዘረፈ እኛ ተነሱ እኔ ተነሱ ብዬ ጮኩ ንብረታችሁን ያዘረፋችሁ ተራሳችሁ ነን እኛማ ውሾች ጮህን ጮህን ጮታችንን የሚሰማም የለም እንደተባለው ቤተ ክርስቲያን ተፋቀሩ በበይናትክሙ ከማን አፍቀርኩክሙ ብሏል ክርስቶስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ተብሏል ብሏል ክርስቶስ ይሄን ተናገረች ታዲያ ጳጳስን ከጳጳስ ጋር የሚያጋጨው ማን ነው መነኩሴን ከመነኩሴ ጋር እንተውና ኢትዮጵያ ከኢትዮጵያ ጠላት ሆኖ እንዴት ነው ደግሞ እንደ ቁም ነገር እናወራለን ኤርትራዊና ኢትዮጵያን ማን አፋጀው አማራውና ትግሬው ማን ነው ያፋጀው ኦሮሞውንና ሌላውን የሚያፋጀው ሶማሌው ማን ነው እግዚአብሔር ነው የሚያፋጅ ሁሉ ተጠያቂ ነው ወደ ራሳችን ተመልሰን ንስሐ ካልገባን እሺ ብትሉ የምድርን በረከት ትበላላችሁ እንቢ ብትሉ ግን ሰይፍ ይበላችኋል የሚለው በነብዩ በኢሳያስ ላይ የተናገረው እግዚአብሔር ቃል ያ ሰይፍ አይለቀልም እግዚአብሔር ቂም በቀል አይወድም እግዚአብሔር አድሎ አይወድም ደግሞ እኮ የምንፋጀው እኛው ደግሞ የአንድ ቤት ሰዎች ደግሞ ኦርቶዶክሳውያን ሁሉ ጭምር ነን የለም በኤርትራ ኦርቶዶክስ የለም ኦርቶዶክስ ተዋህዶ በትግራይ የለም ኦርቶዶክስ ተዋህዶ በአማራው የለም በጎንደር ብንል በጎጃም ብንል በሸዋ ብንል በወሎ ብንል ኦርቶዶክስ የለም በአርሲ የለም በወለጋ የለም በሐረርጌ የለም በጅማ የለም በሶማሌ በሁሉ ቦታ በሐረርጌ ይብዛም ይነስም ኦርቶዶክስ የለም እንዴት ነው ኦርቶዶክሳዊ ከኦርቶዶክሳዊ በቋንቋ የሚጣላ ቋንቋ ነው የሚያስተዳድረን የኦሮሞ ሲኖዶስ የትግሬ ሲኖዶስ ያማ ተለውጦ ወደዛ ስለተገነጠለ የኤርትራ ሲኖዶስ እንዲህ ነው ክርስቶስ ያስተማረ ሁላችንም ቀኖና ጥሰናል ማንም በማን ላይ መፍረድ አይችልም የእግዚአብሔርን ሕግ ተላልፈናል የሰውን ሕግ ተላልፈናል ግን በሌላ ላይ እንፈርዳለን ማን እንድትፈርድ ሾመህ? አሁን ይህን በማን ላይ ነው መፍረድ የምችለው? በራሴ ላይ ብቻ ነው መፍረድ የምችለው። እዚህ በሚዲያ እኮ መገለጽ የማልፈልገው ለዚህ ነው እኔ። ሁላችንም ይቅር ይበለን። ሁላችንም ለመስማማት ያብቃል። ወደ ራሳችን ተመልሰን ልቡናችን ሊታደስ በንስሐ ያብቃል። ድንግል ማርያም እኮ የከበረች ናት የምንለው ስለምታማልደን ነው
الناس ستون سوان فاهمة شاكبر ناس بعد دبابة نسرابات اندي سوان يه سرقناو ما تعافك نسو مكتانو يه كرسطوس انقوان الناتون عسقورو تودا مش سدبو سيطان لطياكي مطوال سيطان مش سدب كرسطوس سربال اسي ماتيوس انجل مرافراتن ملكت عيودن سدب عالتا سدب يسدب تباباري لنا دقون فلقالن نكأنو عالنا تنكأنو من ورقو اندي كامونك جاوية عدنا ተከታትለን ተመልሰናል ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን እንግዲህ ተወዳጅ አድማጮቻችን እርሶም ቀሲስ እንግዲህ ዝግጅቱ አልተጠናቀቀም ትምርቱ በቀጣይነት የመጨረሻውን ክፍል ምናቀርብ ይሆናል እኛም እንግዲህ ለዛሬ ያዝናቸው ዝግጅቶች እነዚህን ይመስሉ ነበር እንግዲህ ያደመጥ ነው ባለነው ዝማሬ እንሰናበት መልካም እንግዲህ የተወደዳችሁ አድማጮቻችን ከመርሃ ግብራችን መጀመር አንስቶ እስካሁን ድረስ ዝግጅቶቻችንን እየተከታተላችሁ ስለነበራችሁ በሉል እግዚአብሔር ስም እናመሰግናችኋለን ከቀሪ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ጋራ መልካም ቆይታ እንዲሆንላችሁ በመመኘት የዛሬው መርሃ ግብር በዚሁ አበቃን የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት ቸርነት የመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት የቅዱሳን አባቶቻችንና እናቶቻችን በረከታቸው ድልማትነሳ ጥርጥር የሌለባት ንጽሕት ቅድስተ ተዋህዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለም አሜን። ያ
Thank you.